ሰላም የአስረኛ ክፍል ኬሚስትሪ ዩኒት 1 ፓርት 1 ጀምሯል። ዩኒት 1 ኬሚካል ሪአክሽንስ ኤንድ ስቶይኪዮሜትሪ የሚል ቶፒክ አለን። ስለዚህ በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል እንማማራለን። በዚህ ክፍል ውስጥ እንግዲህ ሁለት ነገሮች ይኖሩናል። የመጀመሪያው ኢንትሮዳክሽን ፓርት ነው፣ ሁለተኛው ደግሞ ኬሚካል ሪአክሽን የሚል ይሆናል ማለት ነው። ኦኬ፣ ስለዚህ መጀመሪያ ላይ የምናገኘው እንግዲህ የዩኒቱ ኢንትሮዳክሽን ወይም መግቢያ ነው። መግቢያው ስለምን ያወራናል? ስለ ቼንጅ ያወራናል። ስለ ቼንጅ Change is the law of nature. We observe various types of changes around us. The growth of seed into a plant, the burning of wood into a fireplace, the rusting of iron articles in a moisture air, the rotting of food, and the evaporation of liquids are some of the changes that we see taking place around us. Change always አለ። እንግዲህ ሁሌም ቼንጅ ለውጥ አለ። ብዙ ቼንጆችን ልናይ እንችላለን አካባቢያችን ላይ። እንግዲህ ለምሳሌ የሆነ ሲድ ወይም ዘር ወደ ፕላንት ወይም ወደ እጽዋት ሲቀየር ልናይ እንችላለን። የሆነ ማገዶ ወይም እንጨት ወደ እሳትነት ሲቀየር ልናይ እንችላለን። የሆነ ብረት ሲዝግ ልናይ እንችላለን። ኦኬ፣ የሆነ ኢቫፖሬሽን ወይም ትነት ልናይ እንችላለን። እነዚህ በሙሉ አካባቢያችን ላይ የምናገኛቸው ለውጦች ወይም ቼንጅ ናቸው ማለት ነው። Scientists categorize changes as a physical and chemical change. Change በስንት ልንከፍለው እንችላለን? በሁለት፣ አካላዊ ለውጥና ኬሚካዊ ለውጥ ብለን በሁለት ልንከፍለው እንችላለን። ስለዚህ change can be categorized into a physical change and a chemical change. A physical change is a change that does not involve the formation of new substances with a new chemical composition. For example of physical changes are evaporation of liquid, powdering of sugar, and melting of ice. Physical change የምንለው እንግዲህ እዚህ ጋር ቼንጅ ነው ግን ምንም አይነት ኒው ሰብስታንስ ፎርም አይደረግም ወይም አዲስ ልዩ ቁስ ሲፈጠር አናይም። እንዲሁም ይሄ የተፈጠረው ወይም የተደረገው ለውጥ ምንም አይነት አዲስ ኬሚካዊ ውቅር የለውም ማለት ነው። ድሮ የነበረው ለምሳሌ ኢቫፖሬሽን ኦፍ ሊኩዊድ የሆነ ፈሳሽ ኢቫፖሬት ሲያደርግ ወይም ሲተን ልናይ እንችላለን። ውሃን እንውሰድ። ለምሳሌ ሊኩዊድ ውሃን መውሰድ እንችላለን። ውሃ ለምሳሌ ሙቀት ሲያገኘው ምን ይላል? ይተናል። ውሃው ተነነ ማለት ወደ ጋዝነት ተቀየረ ነው። ወደ ጋዝነት ተቀየረ ማለት ግን ኒው ሰብስታንስ ፎርም ሆነ ማለት አይደለም። ውሃነቱን አጣ ማለት አይደለም። ወይም አዲስ የሆነ ኬሚካል ኮምፖዚሽን ፈጠረ ማለት አይደለም። አዲስ የሆነ ኬሚካል ኮምፖዚሽን ስንል ለምሳሌ ውሃ የተፈጠረው ከሃይድሮጅን እና ከኦክሲጅን ነው። ስለዚህ ሊኩዊድ ወደ ጋዝነት ሲቀየር ወይም ኢቫፖሬት ሲያደርግ ሃይድሮጅን እና ኦክሲጅንነቱን ለቆ ወደ ሌላ ባህሪ ይሄዳል ማለት አይደለም። ወይም ደግሞ ሱገርን ፓውደር እናድርገው ወይም እናድቅቀው ወይም እንፍጨው። ሱገር ስለደቀቀ ወይም ስለተፈጨ ሱገርነቱን ያጣል ማለት አይደለም። ሳይዙ ነው የሚቀየረው እንጂ ኮምፖዚሽኑ እንዳለ ነው። ሜልቲንግ ኦፍ አይስ ራሱ ሌላ ፊዚካል ቼንጅ ነው። ለምሳሌ አይስን ወይም በረዶን ሜልት ብናደርገው ወደ ምንድነው የሚቀየረው? አይስ ወደ ውሃ ይቀየራል። ስለዚህ አይስም የተሰራው ከኤች2ኦ ነው፣ ዋተርም ኤች2ኦ ነው። ስለዚህ ምንም አይነት ኒው ኬሚካል ኮምፖዚሽን ወይም ኒው ሰብስታንስ ፎርም አልተደረገም። ሶ such kind of a change is known as physical change እንለዋለን ማለት ነው። The change which results in the formation of one or more new substance with a new chemical composition is known as chemical change. ሌላኛውና ሁለተኛው የቼንጅ አይነት ወይም የለውጥ አይነት ደግሞ ኬሚካል ቼንጅ ነው። በኬሚካል ቼንጅ ጊዜ ግን አንድ ወይም ሁለት ወይም ከዛ በላይ ኬሚካል ሰብስታንስ ወይም ኒው ሰብስታንስ ፎርም ይደረጋል። ከዛ በተጨማሪ ኒው ኬሚካል ኮምፖዚሽንም አብሮ ፎርም ይደረጋል። እንደዚህ አይነት ለውጥ ኬሚካል ለውጥ ይባላል። ኬሚካል ለውጥ For example, chemical changes are turning of milks into cured, photosynthesis by green plants, and rotting of eggs by bacteria. ኬሚካል ለውጥ ከሚባሉት ምሳሌ እዚህ ጋር የተጠቀሰው እንግዲህ turning of milk into curd፣ ወተት ለምሳሌ ወደ እርጎነት ሲቀየር ኬሚካዊ ለውጥ ይካሄዳል። ያ ማለት
ኒው የሆነ ኬሚካል ኮምፖዚሽን ይኖረዋል ወይም ኒው ኬሚካል ሰብስታንስ ፎርም ይደረጋል ወይም ባህሪው ይቀየራል ማለት ነው። የወተትነቱን ባህሪ ያጣል እርጎ ላይ ሲሆን። ፎቶሲንቴንስን ብታዩት ደግሞ ፎቶሲንቴንስ ማለት ግሪን ፕላንቶች ምግባቸውን የሚያዘጋጁበት ወይ ነው። እንግዲህ ምግብ ለማዘጋጀት ምን ምን ያስፈልጋል? ካርቦን ዳይኦክሳይድን ይጠቀማሉ፣ ኦክሲጅን ይጠቀማሉ፣ ዋተርን ይጠቀማሉ፣ ሰንላይትን ይጠቀማሉ። አይሚን ኦክሲጅን አይጠቀሙም። ኦክሲጅን ባይ ፕሮዳክት ነው። ስለዚህ በፎቶሲንተሲስ ጊዜ የሚጠቀሙት ምንድነው? ሰንላይት እንደ ኢነርጂ ምንጭነት፣ ካርቦን ዳይኦክሳይድ፣ ዋተር። ስለዚህ እነዚህን ነገሮች ፎርም ያደርጉና ምን ፕሮዲውስ ያደርጋሉ? ግሉኮስ የተባለ C6H12O6 የሚባል እሱንና ምን ፎርም ይደረጋል? ኦክሲጅን ፎርም ይደረጋል። በድጋሚ ዋተርን ፎርም ይደረጋል። ስለዚህ ፕሮዲውስ የሚደረገው ነገር አዲስ ሰብስታንስ ነው፣ አዲስ ባህሪ ያለው፣ አዲስ ኬሚካል ኮምፖዚሽን አለው ማለት ነው። ሶ ፎቶሲንቴሲስ ኤግዛምፕል ኦፍ ምንድነው ማለት ነው? ኬሚካል ለውጥ ነው ወይም ኬሚካዊ ለውጥ ነው ማለት ነው። ሩቲንግ ኦፍ ኢግ ባይ ባክቴሪያ፣ የሆነ እንቁላል በምን ሲበሰብስ በባክቴሪያ ሲበሰብስ ራሱ እንቁላልነቱን ያጣና ሌላ የሆነ ባህሪ ያመጣል ማለት ነው። ይህም አልሶ ከምን እንመድበዋለን? ከኬሚካዊ ለውጥ እንመድበዋለን ማለት ነው። ኬሚካል ቼንጅስ ኦከር ዲው ቱ ኬሚካል ሪአክሽንስ ቢትዊን ሰብስታንስ። ኬሚካል ለውጥ የሚከሰተው ምንድነው? በኬሚካዊ ሪአክሽን ነው። ስለዚህ ኬሚካል ቼንጅ ከምን ጋር ይገናኛል? ከኬሚካል ሪአክሽን ጋር ይገናኛል ማለት ነው። ስለዚህ the chemical reaction between two substances is simply a chemical change. In general, a change is called a chemical reaction if it exhibits all or part of the following characteristics. እንግዲህ የሆነ ቼንጅ ኬሚካል ሪአክሽን ነው ከተባለ or simply the level below a change is said to be chemical change if it exhibits all or part of the following characteristics. ኬሚካዊ ለውጥ ነው ልንለው የምንችለው እነዚህን እዚህ የተዘረዘሩትን አራቱን ነገሮች ማድረግ ከቻለ ነው። ፈርስት ፎርሜሽን ኦፍ ኒው ሰብስታንስ፣ አዲስ ሰብስታንስ ፎርም ከተደረገ ኬሚካዊ ቼንጅ አለው። ሰከንድ ፕሮዳክሽን ኦፍ ሂት ኦር ላይት ኦር ቦዝ፣ ሂት ወይም ላይት ፕሮዲውስ ከተደረገ። ኔክስት ቼንጅን ከለር። ፎርድ change in temperature and etc. እነዚህን ነገሮች የሚያደርግ ከሆነ that change is known as chemical change ነው እንለዋለን ማለት ነው። ኦኬ I hope it is very clear። ስለ change እንግዲህ ይሄን ያህል ካወራን አሁን ደግሞ ስለ chemical reaction እናወራ። A chemical reaction is a process in which reacting substance which are called reactant are converted into a new substance called product. ኬሚካል ሪአክሽን የምንለው እንግዲህ ፕሮሰስ ነው ወይም ሂደት። ሪአክት የሚያደርጉ ወይም ኬሚካዊ አጸግብሮት የሚያካሂዱ ሰብስታንሶች ምን ይባላሉ? ሪአክታንት። እነዚህ ሪአክታንቶች ወደ ሌላ ወደ አዲስ ሰብስታንስ ምን እንላቸዋለን? ፕሮዳክት። የሚቀየሩበት ወይ ወይም ፕሮሰስ ወይም ሂደት ነው ኬሚካዊ አጸግብሮት ወይም ኬሚካል ሪአክሽን የምንለው ማለት ነው። The characteristics of the products are completely different from those of the reactant. ስለዚህ የሪአክታንቱ ባህሪና የፕሮዳክቱ ባህሪ ፈጽሞ የተለያየ ነው። ምክንያቱም ኦልሬዲ ወደ ኒው ሰብስታንስ ወደ ኒው ኮምፖዚሽን ተቀይሯል። For example, if you burn sulfur with oxygen, the sulfur and oxygen are completely converted into sulfur dioxide. Sulfur dioxide is a colorless gas with a pungent odor. እንግዲህ ተመልከቱ። አሁን የኬሚካል ሪአክሽን ምሳሌ እንውሰድ ብንል ሰልፈርና ኦክሲጅንን ሪአክት እናርገው። ሰልፈርና ኦክሲጅን ሪአክት ሲሆን ሰልፈር ዳይኦክሳይድ ፕሮዲውስ ይደረጋል። ከዛ በተጨማሪ ይህ ከሰልፈር ዳይኦክሳይድ የተባለ አዲስ የተፈጠረው ኬሚካል ከለርለስ ጋዝ ነው። ምንም አይነት ከለሩ የማይታይ ልክ እንደምን አይነት ልበላችሁ እንደ ውሃ አይነት ከለር፣ ውሃውን ከለር የለውም። ልክ እንደሱ ከለርለስ ነው። ከዛ በተጨማሪ ፓንጀንት የሆነ ኦደር ወይም ሽታ አለው። ፓንጀንት ማለት በጣም ኃይለኛ የሆነ ሽታ ማለት ነው። These characteristics of sulfur dioxide are completely different from the characteristics of the original substance that is sulfur and oxygen. እንግዲህ ይህ ሰልፈር ዳይኦክሳይድ ከዋናው ከኦሪጂናል ሰብስታንስ ያ ማለት ከሰልፈርና ኦክሲጅኑ ፈጽሞ የተለየ ባህሪ ነው ያለው ማለት ነው። A chemical reaction is represented by a shorthand notation called chemical equation as reactant convert into product. እንግዲህ ኬሚካል ሪአክሽን
ምንድነው? ሾርት ሃንድ ኖቴሽን ነው። ሾርት ሃንድ ኖቴሽን ሪያክታንትን ወደ ፕሮዳክት የምንቀይርበት ሾርት ሃንድ ኖቴሽን ነው። ኔክስት ኬሚካል ሪያክሽን አይተናል። መጀመሪያ ቼንጅ አይተናል። ከዛ ኬሚካል ሪያክሽን then next chemical equation. A chemical equation uses a chemical symbol to show what happened during a chemical reaction. A balanced chemical equation can be used to describe the relationship between the amount of reactant and product. እንግዲህ ኬሚካል ኢኩዌሽን ስንል ምንን እንጠቀማለን? ኬሚካል ሲምቦሎችን እንጠቀማለን። ኬሚካል ሲምቦሎችን የምንጠቀመው ለምንድን ነው ካል በኬሚካል ሪያክሽን ጊዜ ምን እንደሚፈጠር ለማየት። In a balanced chemical equation ምንለው balanced chemical equation can be used to describe the relationship between the amount of reactant and product. ኬሚካል ኢኩዌሽኑ ባላንስድ ከሆነ በሪያክታንቱና በፕሮዳክቱ መካከል ያለውን ሪሌሽንሺፕ ወይም ዝምድና ለማወቅ ይረዳል። The quantitative study of reactants and products in a chemical reaction is called reactions stoichiometry. In this unit, you will study the type of chemical reaction, the chemical equation, redox reaction, chemical formula, mass of compound, mole concept, and reactions stoichiometry. እንግዲህ እዚህ የተጠቀሱት ቶፒኮች በሙሉ በዚህ ዩኒት ውስጥ የምንማራቸው ቶፒኮች ናቸው ማለት ነው። ስለዚህ አዛን ኢንትሮዳክሽን እንግዲህ 10ኛ ክፍል ኬሚስትሪ ዩኒት 1 ይሄን ነው የሚመስለው እንደ ኢንትሮዳክሽን እንደ መግቢያ ማለት ነው። ስለዚህ በዋናነት ስለምን አውርተናል? ኢንትሮዳክሽን ላይ ስለ ቼንጅ፣ ስለ ኬሚካል ሪአክሽን እንዲሁም ስለ ኬሚካል ኢኩዌሽን አውርተናል ማለት ነው። ናው በመጀመሪያ የምናገኘው እንግዲህ እዚህ ከዘርናቸው መካከል ማን እናገኛለን? ኬሚካል ኢኩዌሽን እናገኛለን። ኬሚካል ኢኩዌሽን ምንድነው? ኬሚካል ኢኩዌሽን እዚህ ላይ ተነዋል ምን እንደሆነ። ስለዚህ እንዲቴል ኬሚካል ኢኩዌሽን ምን እንደሆነ እናያለን ማለት ነው። በድጋሚ አሁን ማብራችሁ ቆዩ። በዚህ ሴክሽን ውስጥ እንግዲህ ኬሚካል ኢኩዌሽንስ በሚለው ሴክሽን ውስጥ የተዘረዘሩ ነገሮች አሉ። ምን ማወቅ እንዳለብን at the end of this section ብሎ የተቀመጡ ነገሮች አሉ። explain the conversion used to write chemical equation, write the chemical equation of the varieties of chemical reaction, balance chemical equations using first inspection method, list common multiple or LCM method and algebraic method የሚሉ ነገሮች አሉ። እዚህ ጋር እንግዲህ ኦብጀክቲቮች ናቸው የዚህ ሴክሽን ኦብጀክቲቭ። chemical equation ማለት ነው። A chemical equation is a shorthand representation of an actual chemical reaction in terms of chemical symbols and formulas. chemical equation ማለት ነው shorthand representation of an actual chemical reaction. chemical reaction ምንድነው ብለን አይተናል ቀደም ላይ። ሪአክታንት ወደ ፕሮዳክት የሚቀየርበት ፕሮሰስ ነው ወይም ሂደት ነው ብለናል። ስለዚህ ሪአክታንት ወደ ፕሮዳክት የሚቀየርበትን ሾርት ሃንድ ወይም አጠር ያለ ያገላለጽ ዘዴ የምንጠቀምበት ወይ ነው ኬሚካል ኢኩዌሽን የምንለው። ይህንን ወይ ስንጠቀም ምን ልንጠቀም እንችላለን? ኬሚካል ሲምቦሎችን ልንጠቀም እንችላለን ኦር ፎርሙላዎችን ልንጠቀም እንችላለን። ስለዚህ ኬሚካል ሲምቦልና ፎርሙላን ተጠቅመን ሪአክታንትን ወደ ፕሮዳክት የምንቀይርበትን ወይ የምናሳይበት መንገድ ኬሚካል ኢኩዌሽን እንላለን። In a chemical equation, the starting substance which are called reactants and the new substance produced are known as the product. በኬሚካል ሪአክሽን ጊዜ ምን አለ? ኒው ሰብስታንስ አለ፣ ፕሮዳክት ነው። ኦሪጂናል ሰብስታንሱ ደግሞ ሪአክታንት አለ። ስለዚህ ሪአክታንቱ ወደ ፕሮዳክት ይቀየራል። ሪአክታንቱ ወደ ፕሮዳክት በሚቀየርበት ጊዜ ምን ልንጠቀም እንችላለን? ሱ ሾው ለማድረግ ኬሚካል ሲምቦሎችን እና ፎርሙላዎችን ልንጠቀም እንችላለን። ስለዚህ ኬሚካል ሲምቦል እና ፎርሙላ እየተጠቀምን ኬሚካል ሪአክሽንን ሾው የምናደርግበት መንገድ ኬሚካል ኢኩዌሽን ነው እንላለን ማለት ነው። In a chemical equation, reactants are written on the left side and products on the right side of the equation. በኬሚካል ኢኩዌሽን ጊዜ እንግዲህ ሪአክታንት ሳይድ በሌፍት ወይም በስተግራ በኩል እንዲሁም ፕሮዳክቶች ደግሞ ወይም ኒው ሰብስታንሱ በራይት ሳይድ ይቀመጣል ማለት ነው። በመሃል ደግሞ አሮ አለ። An arrow is placed between the two sides to indicate the transformation of the reactant into product.
እንግዲህ ሪያክታንቱ ወደ ፕሮዳክት መቀየሩን የሚያሳይ ምልክት ነው ይሄ አሮ ወይም ቀስቱ ማለት ነው። ቀጥሎ ራይቲንግ ኬሚካል ኢኩዌሽን እንዴት እንደምንጽፍ እናያለን። In writing chemical equation, instead of using a word, chemical symbols and formula are used to represent the reaction. ኬሚካል ኢኩዌሽንን በምንጽፍበት ጊዜ በወርድ ፈንታ ምን እንጠቀማለን? ኬሚካል ሲምቦልን እና ፎርሙላን እንጠቀማለን። Steps to write a chemical equation. First, write the word equation. A word equation is stated in word. For example, the word equation for the reaction between hydrogen and nitrogen to produce ammonia is written as hydrogen plus nitrogen, which yields ammonia, which is a word equation. ይህ word equation ይባላል። በወርድ ነው የተጻፈው እንደምታዩት ሃይድሮጅን፣ ናይትሮጅን፣ አሞኒያ ተብሎ በወርድ ነው የተጻፈው። Note that we read the plus sign as reacts with and the arrow can be read as to produce, to form, to give, to yield. ፕላስ ሳይኑን react with ብለን እናነባዋለን። ሃይድሮጅን react with nitrogen. And the arrow sign or symbol can be read as to produce, to form, to give, to yield ብለን ልናነባው እንችላለን። ያ ማለት ሃይድሮጅን ፕላስ ናይትሮጅን to form ammonia, to yield ammonia, to give ammonia, to produce ammonia ብለን ይችን ቀስቷን ወይም አሮዋን ማንበብ እንችላለን ማለት ነው። ስለዚህ የመጀመሪያ ስቴፕ በወርድ ኢኩዌሽን ማስቀመጥ። ሁለተኛ ስቴፕ write the symbol and formulas for the reactants and products in the word equation. አንደኛው ስቴፕ ላይ በወርድ የጻፍነውን ወደ ሲምቦል እና ፎርሙላ መቀየር አለብን። ሁለተኛው ስቴፕ ሃይድሮጅን H2 ተብሎ ይቀመጣል ፕላስ ወይም react with nitrogen N2 which gives us ammonia NH3 ነው። የእንግዲህ ባላንስ ያልሆነ ኢኩዌሽን ነው። ስለዚህ ምን ይጠበቅብናል? ቀጣይ ስቴፕ ባላንስ ዘ ኢኩዌሽኑን ባላንስ ማድረግ። እንደምታዩት እዚህ ጋር ሪያክታንቱ ጋር 2 ሃይድሮጅን ፕሮዳክቱ ላይ 3 ኦክሲጅን እና ማን ነው ሃይድሮጅን ያለ። ሪያክታንቱ ጋር አሁንም ናይትሮጅን ነምበሩ 2 ነው፣ ፕሮዳክት ላይ 1 ነው። ስለዚህ ባላንስ አልሆነ። ሶ ቀጣይ ስቴፕ ባላንስ ማድረግ አለብን ማለት ነው። ሶ ስቴፕ 3 ባላንስ ዘ ኢኩዌሽን። ስለዚህ ባላንስ ሲሆን 3H2 plus N2 which gives us 2NH3 እዚህ ጋር እንደምታዩት 6 ሃይድሮጅን አለ። ፕሮዳክቱ ላይም 6 ሃይድሮጅን 2 በ3 ሪያክታንቱ ላይ 2 ናይትሮጅን አለ። እዚህ ጋር 2 ናይትሮጅን አለ ፕሮዳክቱ ጋር ማለት ነው። ስለዚህ እንደዚህ አድርገን ባላንስ እናደርጋለን። ሶስቶችን ስቴፖች በመከተል ኬሚካል ኢኩዌሽንን ማስቀመጥ ይቻላል ማለት ነው። The substances that take part in a chemical reaction may be solid, liquid or gases or may be dissolved in a solvent. በኬሚካል ሪያክሽን ጊዜ እንግዲህ ሪያክት የሚያደርጉት ወይም ሪያክታንቶች ሶሊድ ሊሆን ይችላሉ፣ ሊኩዊድ ሊሆን ይችላሉ፣ ጋዝ ሊሆን ይችላል ወይም ሶልቨንት ወይም aqueous solution ሊሆን ይችላል። Ionic compound in particular frequently undergo reaction in aqueous solution. That is, they get dissolved in water. ምን ከሆኑ ነው aqueous solution የሚቀመጡት? Ionic compound ከሆኑ። Sometimes this information is added to an equation by placing the appropriate symbols after the formula. እንግዲህ ተመልከቱ። ለምሳሌ S በቅንፍ እንደዚህ አይነት ነገር ካገኛችሁ ሶሊድ ማለት ነው። በቅንፍ L ካገኛችሁ ሊኩዊድ ማለት ነው። G ካገኛችሁ ጋዝ ነው። A ኪቦት ካገኛችሁ aqueous solution እንደማለት ነው። ሰው በኬሚካል ኢኩዌሽን ጊዜ እንግዲህ ሲምቦሎች ላይ በቅንፍ G ሊሆን ይችላል፣ S ሊሆን ይችላል፣ L ሊሆን ይችላል፣ A ኪው ሊሆን ይችላል። ሶ ይሄንን ተጠቅማችሁ S ሶሊድ፣ L ሊኩዊድ፣ G ጋዝ፣ A ኪው aqueous solution መሆኑን መረዳት አስፈላጊ ነው ማለት ነው። ለምሳሌ ምሳሌ 1.1 write the chemical equation for a reaction that occur between calcium carbonate and sulfuric acid. አሁን በካልሲየም ካርቦኔት እና በሰልፈሪክ አሲድ መካከል የሚደረገውን ኬሚካዊ አጸግብሮት ወይም ኬሚካል ሪያክሽን
ጻፉ እያለን ነው። ስለዚህ ስቴፖች አሉን፣ 3 ስቴፖች አሉ። የመጀመሪያው ስቴፕ ወርድ ኢኩዌሽን ማስቀመጥ ነው። ወርድ ኢኩዌሽን ካልሲየም ካርቦኔት ብለን እንጽፋለን ፕላስ ሰልፈሪክ አሲድ which give us ካልሲየም ሳልፌት ፕላስ ዋተር ፕላስ ካርቦን ዳይኦክሳይድ። ይሄ ወርድ ኢኩዌሽን ይባላል። ሁለተኛ ስቴፕ ይህንን ወርድ ኢኩዌሽን ወደ ምን መቀየር አለብን? ወደ ሲምቦል መቀየር አለብን። ስለዚህ ኬሚካል ኢኩዌሽኑ ምን ይሆናል? ካልሲየም ካርቦኔት S ፕላስ ሰልፈሪክ አሲድ L which give us ካልሲየም ሳልፌት S ፕላስ H2O L ፕላስ ካርቦን ዳይኦክሳይድ G። አሁን S ምንድነው? ኢን ሶሊድ ፎርም። L ምንድነው? ሊኩዊድ ፎርም። S ሶሊድ ሊኩዊድ ጋዝ እንደማለት ነው። ስለዚህ ካልሲየም ካርቦኔት ሶሊድ ነው፣ ሰልፈሪክ አሲድ ሊኩዊድ ነው፣ ካልሲየም ሳልፌት ሶሊድ ነው፣ ዋተሩ ሊኩዊድ ነው፣ ካርቦን ዳይኦክሳይድ ጋዝ ነው ማለት ነው። ዜን ኔክስት ስቴፕ ምን ማድረግ ይጠበቅብናል? ደግሞ ኢኩዌሽኑን ባላንስ ማድረግ። ግን እንዳጋጣሚ ሆኖ እዚህ ጋር የተሰጠው ነገር ምንድነው? ባላንስድ ነው። ባላንስድ ነው፣ ምንም አይነት ኮኤፊሺየንት አያስፈልገውም ማለት ነው። Next example 2. Write the chemical equation for the reaction of sodium chloride and silver nitride. የመጀመሪያው ስቴፕ አሁን ምንድነው የምናደርገው? ወርድ ኢኩዌሽን ሲልቨር ናይትራይድ ፕላስ ሶዲየም ክሎራይድ which give us or which yields silver chloride plus sodium nitride. ኔክስት ስቴፕ ይሄን ምን እናደርጋለን? ይሄን ወርድ ኢኩዌሽን ወደ ምን እንቀይራለን? ወደ ኬሚካል ሲምቦል ወይም ወደ ኬሚካል ፎርሙላ እንቀይረዋለን። ስለዚህ ሲልቨር ናይትራይት ማለት እንደምታዩት AgNO3 ነው። አኩዌንስ ሶሉሽን ላይ ነው ያለ ማለት ነው። ሪአክት ዊዝ ሶዲየም ክሎራይድ NaCl አሁንም አኩዌንስ ነው። ምን ይሰጠናል? ሲልቨር ክሎራይድ ኢን ሶሊድ ፎርም ነው። ኤንድ ሶዲየም ናይትራይት NaNO3 ደግሞ አኩዌንስ ፎርም ነው ማለት ነው። ዚም ፋይናሊ ኢኩዌሽኑ ምን ማድረግ ይጠበቅብናል? ባላንስ ማድረግ። ስለዚህ ምንድነው? ባላንስ የሆነ ስለሆነ ኦልሬዲ ባላንስድ ነው ይለናል። ጀነራሊ any chemical equation must fulfill the following condition. ማንኛውም ኬሚካል ኢኩዌሽን የሚከተሉትን ቅድመ ሁኔታዎች ማሟላት መቻል አለበት። A. An equation must represent a true or possible chemical reaction. ኢኩዌሽኑ ግዴታ ምኑን ሪፕሬዘንት ማድረግ አለበት ወይም መወከል አለበት? ትክክለኛና እውነተኛ የሆነ ኬሚካል ሪአክሽኑን መወከል መቻል አለበት ማለት ነው። ኢኩዌሽኑ ማንን ነው የሚወክለው? ሪአክሽኑ። B. The symbol and formula must be written correctly. ሲምቦል እና ፎርሙላው በትክክል መጻፍ አለበት። ለምሳሌ እዚህ ጋር AG ነው የሚለው አይደል? A ካፒታል G ስሞል፣ N ካፒታል O ካፒታል መሆን መቻል አለበት። ሁሉም ካፒታል ሁሉም ስሞል መሆን መቻል የለበት ሲምቦሉ ማለት ነው። ፎርሙላው ደግሞ ቁጥር ይጨምራል። ለምሳሌ እዚህ 3 ከሆነ 3 መጨመር አለበት፣ 2 ከሆነ 2። ስለዚህ በትክክል መጻፍ መቻል አለበት። and the elements like hydrogen, nitrogen, oxygen, fluorine, chlorine, bromine, iodine exist as diatomic molecule. እነዚህ diatomic molecule ይባላሉ። ስለዚህ ናይትሮጅን ስንል N2፣ ኦክሲጅን ስንል O2፣ ፍሎሪን ስንል F2፣ ክሎሪን ስንል Cl2፣ ብሮሚን Br2፣ አዮዲን I2፣ ሃይድሮጅን H2 እያልን ነው ማስቀመጥ ያለብን ማለት ነው በዲያቶሚክ ሞለኪውል ፎርም። This element should be written as a molecule in the equation. The equation must be balanced ይላል ማለት ነው። ስለዚህ በዚህ ዋይ መረዳት ይጠበቅብናል ማለት ነው። A chemical equation has both qualitative and quantitative meaning. Quantitative ማለት is a chemical equation indicating the type of reactant and product in the reaction. አሁን ኬሚካል ኢኩዌሽን በኳሊታቲቭ እና በኳንቲታቲቭ ሁኔታዎች መገለጽ መቻል አለበት። ኳሊታቲቭ ስንል ምን ማለታችን ነው? የሪአክታንቱንና የፕሮዳክቱ ታይፕ በትክክል መገለጽ መቻል አለበት። On the other hand,
ኳንቲታቲቭ ስንል ደግሞ ኳንቲቲ ነምበር ነው፣ በቁጥር በትክክል መገለጽ መቻል አለበት እያለኝ ነው። ሞሉ፣ ማሱ፣ ሞለኪውሉ ኦኬ የሪያክታንቱና የፕሮዳክቱ ነምበር የሚያስፈልጋቸው ሪላቲቭ ነምበሮች በግልጽ መገለጽ መቻል አለባቸው። ስለዚህ ኳንቲታቲቭሊ a chemical equation express the relative number or amount of mole, molecule or mass of the reactant and product ይለኛል። For example, the balanced chemical equation 2H2 plus O2 which gives us 2H2 has both qualitative and quantitative meaning. Qualitatively, it showed that the reaction between hydrogen and oxygen form water. Qualitatively ሳየው ሃይድሮጅን እና ኦክሲጅን ሪያክት ሆኖ ዋተርን ይሰጠኛል ብዬ ገለጽኩ። And quantitatively, it indicated that 2 units of hydrogen combine with 1 unit of oxygen to form 2 units of water. እንግዲህ ኳሊታቲቭ ስል ሃይድሮጅን እና ኦክሲጅንን ሪያክት አድርጌ ዋተር አገኘው አልኩ። ኳንቲታቲቭሊ ደግሞ በቁጥር ወይም ሪላቲቭ በሆነ ነምበር ወይም አማውንት ስገልጸው ምን ያክል ሃይድሮጅን፣ 2 ሃይድሮጅን፣ ምን ያክል ኦክሲጅን፣ 1 ኦክሲጅን፣ ስለዚህ ምን ያክል ዋተርን ፎርም አደረገልኝ፣ 2 ሞል ኦፍ ዋተርን ፎርም አደረገልኝ እላለሁ በኳንቲታቲቭ ስገልጸው ማለት ነው። The quantity may be expressed in terms of gram, number of moles or number of molecules. ኳንቲቲው በምን ሊገለጽ ይችላል? በግራም ማስ ከሆነ and number of ሞል ከሆነ ሞለኪውልም ከሆነ number of molecule መገለጽ መቻል አለበት ማለት ነው። ስለዚህ በዚህ way እንረዳለን ማለት ነው። ቀጥለን የምናየው ባላንሲንግ ኬሚካል ኢኩዌሽን። እንግዲህ መጀመሪያ ኬሚካል ኢኩዌሽን ምንድነው የሚለውን አይተናል። ኬሚካል ኢኩዌሽን ደግሞ ምን ማድረግ ይጠበቅብናል? ባላንስ ማድረግ ይጠበቅብናል። ባላንስ የምናደርግባቸው ወይዎች አሉ፣ የተለያዩ ወይዎች አሉ። እነዛን ወይዎች በመከተል የተሰጠንን ኬሚካል ኢኩዌሽን ባላንስ እናደርጋለን። According to the law of conservation of mass, atoms are neither created nor destroyed during chemical reaction. እንግዲህ በኬሚስትሪ ህግ conservation of mass ይላል። conservation of mass ማለት matter is neither created nor destroyed. ማተር አይፈጠርምም አይጠፋምም። ሪያክታንት ላይ ያለው ማስ ፕሮዳክት ላይ ካለው ማስ ጋር እኩል ነው፣ የትም አይሄድም እንደማለት ነው። ለምሳሌ ሃይድሮጅን እና ኦክሲጅን ሪያክት አድርገው ዋተርን ፈጠሩ። ስለዚህ ማስ ኦፍ ኦክሲጅን እና ሃይድሮጅን በአንድ ላይ ሆኖ ከማስ ኦፍ ዋተር ጋር እኩል ነው፣ ሊቀንስ ሊጨምር አይችልም። ይህ ህግ ኮንዘርቬሽን ኦፍ ማስ እንላለን ወይም ሎ ኦፍ ኮንዘርቬሽን ኦፍ ማስ። as a result, the number of atoms of each element should remain the same before and after the reaction. To balance the chemical equation means to equalize the number of atoms on both sides of the equation by putting the appropriate coefficient in front of the formula. እንግዲህ ባላንስ ማድረግ ማለት ምን ማለት ነው? ሪያክታንቱና ፕሮዳክቱ ላይ ትክክለኛ ወይም አፕሮፕሪየት የሆነን ኮኤፊሽንት በማስቀመጥ ሪያክታንቱ ላይ ያለውን ሞል ሊሆን ይችላል፣ ሞሌኪውል ሊሆን ይችላል፣ ማስ ሊሆን ይችላል ከማን ጋር እኩል ማድረግ? ፕሮዳክቱ ጋር ካለው ሞል ወይም ማስ ጋር እኩል ማድረግ ማለት ነው። ይህ ባላንሲንግ ወይም ባላንስ ማድረግ ይባላል። ስለዚህ ባላንስ የምናደርግባቸው የተለያዩ ወይዎች ወይም መንገዶች አሉ። መጀመሪያ ላይ ባላንሲንግ ኬሚካል ኢኩዌሽን ባይ ኢንስፔክሽን ሜተድ ነው። ኢንስፔክሽን ሜተድ ማለት ሲምፕሊ ትራይ ኤንድ ኤረር ነው፣ በሙከራ። The most common way of balancing chemical equation is to use inspection method. It's exactly what the name states. You balance the equation by inspecting it. It's also known as the trial and error method or hit and trial method. እንግዲህ ሙከራ ነው። በሙከራ እንሞክራለን፣ እንሰሳታለን፣ ድጋሜ እንሞክራለን፣ እንሰሳታለን፣ በመጨረሻ ልክ እንሆናለን። ይህ አይነት ባላንስ የማድረግ መንገድ ኢንስፔክሽን ሜተድ ይባላል ወይም ትራያል ኤንድ ኤረር ሜተድ እንለዋለን ወይም ሂት ኤንድ ትራያል ሜተድ እንለዋለን። Follow 4 easy steps gives below to balance the chemical equation by inspection method. እንግዲህ ኢንስፔክሽን ሜተድን ለመጠቀም 4 ስቴፖች አሉ። 4 ኢዚ ስቴፖች። The first one, write the word equation. መጀመሪያ word equation መጻፍ። Next, write the correct symbols or formulas for the reactants and product. unbalanced equation ማስቀመጥ። Third, start
with a most complicated compound count and tabulate the number of each types of atom on the two sides of the unbalanced equation. እንግዲህ ባላንስ ለማድረግ መጀመሪያ ኮምፕሊኬትድ ከሆነው ኮምፓውንድ እንጀምራለን። ኮምፕሊኬትድ የሆነው ኮምፓውንድ ኮኤፊሽንቱን በማየት ለማመዛዘን ወይም ለማጣጣም ወይም ባላንስ ለማድረግ እንሞክራለን ማለት ነው። Number 4 last step, make the number of each types of atom on the left side equals to the number of corresponding atoms on the right sides of the equation. የመጨረሻው እንግዲህ ስቴፕ ምንድን ነው? ነምበር ኦፍ አተሙን ኦን the left side ከማን ጋር እኩል መሆኑን በራይት ሳይድ ካለው ነምበር ኦፍ አተም ጋራ ወይም ከኮረስፖንዲንግ አተሙ ጋራ እኩል መሆኑን ማወቅ ወይም እርግጠኛ መሆን። then ይህንን እርግጠኛ እንደሆነ ካወቅ ባላንስ አድርገነዋል ማለት ነው። እርግጠኛ ካልሆንና ባላንስ ካልሆነልን ግን ሜቶዱ ትራያል ኤንድ ኤረር ስለሆነ አሁንም እንደገና እንሞክራለን ማለት ነው። ይህ አይነት ባላንስ የማድረግ ሜቶድ ኦፍ ኢንስፔክሽን ወይም ኢንስፔክሽን ሜቶድ ኦፍ ባላንሲንግ ኬሚካል ኢኩዌሽን እንለዋለን። ምሳሌ ይኖረናል። ኤግዛምፕል 1.3 balance the chemical reaction that takes place between iron and water to form iron 4 oxide and hydrogen gas by inspection method. ይህ ምሳሌ እንግዲህ ሪያክሽኑ በማንና በማን መካከል በአይረን እና በዋተር መካከል ነው ሪያክሽኑ። then አይረን እና ዋተርን ሪያክት ስናደርገው ፎርም የሚደረገው አይረን 4 ኦክሳይድ ነው። አይረን እንግዲህ ብዙ አይዞቶፖች አሉት። ስለዚህ እዚህ ጋር አይረን 4 ኦክሳይድ እና ሃይድሮጅን ጋዝ ላይብሬት ያደርጋል። ስለዚህ ይህንን ነገር አጣጥሙት እስቲ ወይም ባላንስ አድርጉት ይለናል። በምን አይነት ሜተድ? ኢንስፔክሽን ሜተድን በመጠቀም። ስለዚህ ኢንስፔክሽን ሜተድን ስንሰራ 4 ስቴፖች ተሰጥተውናል። 4ቱን ስቴፖች መሰረት አድርገን በእነሱ ላይ እንሰራለን። የመጀመሪያው ስቴፕ ወርድ ኢኩዌሽን ማስቀመጥ ነው። አይረን ከዋተር ጋራ ሪያክት ሲያደርግ አይረን ኦክሳይድ ፕላስ ሃይድሮጅን። then step 2 አይረን ማለት ያ ማለት ኬሚካል ፎርሙላውን እና ሲምቦሉን ስናስቀምጥ አይረን Fe ነው ፕላስ ዋተር H2O ነው። then which yields አይረን ኦክሳይድ አይረን 4 ኦክሳይድ እንደዚህ ነው የሚጻፈው። አይረን 4 ኦክሳይድ ፕላስ ሃይድሮጅን ደግሞ እንደ ዳይመንትን ስለሆነ ዳያቶሚክ ሞለኪውል ስለሆነ H2 ተብሎ ይቀመጣል። so let's count and tabulate the number of various types of atoms on the reactant and product sides of the expression. እንግዲህ አሁን እንቁጠር። በሌፍት ሳይድ ለምሳሌ አንድ አይረን ነው ያለኝ። በራይት ሳይድ 3 አይረን አለኝ። በሌፍት ሳይድ 2 ሃይድሮጅን አለኝ። 2 ሃይድሮጅን በራይት ሳይድ አለኝ። ኦክሲጅን ሌፍት ሳይድ ላይ 1 ኦክሲጅን ብቻ ነው ያለኝ። በራይት ሳይድ ፕሮዳክቱ ላይ ደግሞ 4 አለኝ። ይሁት እንደምታዩት ነው። ነምበር ኦፍ አተም reactant side product side, number of oxygen, number of hydrogen and total number of atom ይላል። እንግዲህ አሁን የነገርኳችሁ ነው እዚህ ላይ በቁጥር ያስቀመጠው። ኦኬ ስለዚህ እዚህ ጋር እንደምታዩት ቶታል ነምበር ኦፍ አተሙ በሪያክታንት ሳይድ 4 ብቻ ነው። 1 አይረን፣ 2 ሃይድሮጅን፣ 1 ኦክሲጅን 4 ሆኑ። በፕሮዳክት በኩል ያለው ግን ቶታል ሲደመር 9 ነው። 3 ሲደመር 4 ሲደመር 2 9 ነው። እዚህ ጋር 1 ሲደመር 1 ሲደመር 2 4 ነው። ስለዚህ 9 እና 4 ባላንስ አይደለም፣ እኩል አይደሉም። ሶ ምንድነው ማድረግ ያለብን? 4ን ወደ 9 ከፍ ማድረግ ይጠበቅብናል ማለት ነው። ባላንሲንግ Fe አተም መጀመሪያ አይረንን ባላንስ እናርግ። there is one iron atom on the left side while there are 3 iron atoms on the right side. Therefore, a suitable coefficient for iron on the left side is 3. ስለዚህ እዚህ ጋር 3 ስላለኝ በራይት ሳይድ እዚህ ጋርም 3 አስቀምጣለሁ። ስለዚህ 3 አይረን ፕላስ H2 which gives us አይረን 3 ኦክሳይድ አይረን 4 ኦክሳይድ ማለት ነው። አይረን 4 ኦክሳይድ ተብሎ ነው የሚነበበው ፕላስ ሃይድሮጅን። አሁን ባላንስ ሆኗል አልሆነም? አሁንም አልሆነም። ኔክስት ማንን ባላንስ አደርጋለሁ? ኦክሲጅን። ባላንሲንግ ኦክሲጅን አተም there is one oxygen atom in H2O molecule on the left side and
there are 4 oxygen atoms on the right side. በራይት ሳይድ 4 አለኝ፣ በሌፍት ሳይድ 1 አለኝ። ስለዚህ ባላንስ ማድረግ አለብኝ። ሶ ምን ላድርግ? therefore the appropriate coefficient of water is 4 as H2. ስለዚህ እዚህ ጋር ምን አደርጋለሁ? 4 እጨምራለሁ። አሁን ኔክስት ማንን ባላንስ ላድርግ? ሃይድሮጅን። ሃይድሮጅን በሌፍት ሳይድ ስንት አለኝ? በሌፍት ሳይድ እዚህ ጋር 8 አለኝ፣ በራይት ሳይድ 2 አለኝ። ስለዚህ እዚህ ጋር ስንት ማድረግ ይጠበቅብኛል? 4 መጨመር ይጠበቅብኛል ማለት ነው እዚህ ጋር። ምክንያቱም 4 በ2 8፣ እዚህ ጋርም 8 አለኝ ባላንስ እንዲሆንልኝ ማለት ነው። ስለዚህ እንደምታዩት 3 iron plus 4 water which give us iron oxide plus 4 mole of hydrogen. ስለዚህ ባላንስ ማድረግ ነው። አሁን ማለት እኩል መሆናቸውን ቼክ ማድረግ ነው። ነምበር ኦፍ አተም ኦን ዘ ሪአክታንት ሳይድ ከነምበር ኦፍ አተም ኦን ዘ ፕሮዳክት ሳይድ እኩል መሆናቸውን ቼክ ማድረግ። 3 አይረን አለኝ፣ 3 አይረን፣ 8 ሃይድሮጅን አለኝ፣ 8 ሃይድሮጅን፣ 4 ኦክሲጅን አለኝ፣ 4 ኦክሲጅን። ስለዚህ ባላንስ ሆነ ማለት ነው። ስለዚህ በቴብል ሳስቀምጠው እንደምታዩት 3 3 በሪአክታንት እና በፕሮዳክት ሳይድ 4 4 8 8 15 15 ቶታሉ ባላንስ ሆነ ማለት ነው። ይህ ምን ይባላል? ኢንስፔክሽን ሜተድ ወይም ትራያል ኤንድ ኤረር ሜተድ ይባላል ማለት ነው። ግልጽ ነው። ስለዚህ ይሄ የመጀመሪያው ሜተድ ነው ማለት ነው። ኢንስፔክሽን ሜተድ ወርክስ ቤስት ፎር ሲምፕል ኢኩዌሽን። እንግዲህ ኢንስፔክሽን ሜተድ የሚሰራው ሲምፕል ኢኩዌሽን ለሆኑ ወይም ቀለል ላሉ ለኬሚካል ሪአክሽኖች ነው እንጂ ውስብስብ ከሆነ ላይሰራ ይችላል። ሁለተኛው ሜተድ ደግሞ ቢ ባላንሲንግ ኬሚካል ኢኩዌሽን ባይ ኤልሲኤም ሜተድ ሊስት ኮመን መልቲፕል ሜተድ ይባላል። By taking LCM of the total valency of the reactant and product and dividing it by the total valency of the reactants and products, the coefficient for the balanced chemical equation are derived. This is known as LCM method. The following example shows all the steps required to balance the chemical equation using LCM method. LCM method የምንለው ደግሞ ቫላንስን እንጠቀማለን። ቫላንሲ ቶታል ቫላንሲ ምን ማለት ነው? ለኬሚካል ሪአክሽን ፓርቲሲፔት የሚያደርግ ነምበር ኦፍ ኤሌክትሮን ነው። ምናልባት ከዚህ ቀደም 9ኛ ክፍል ወይም 8ኛ ክፍል ተምራችሁት ሊሆን ይችላል። አለም ተምራችሁታል። ምክንያቱም ሳትማሩ ስለ ቫላንሲ እዚህ ጋር መጥቶ አያስቀምጥም። ስለዚህ ቫላንሲ ማለት ኤሌክትሮን which participate in chemical reaction ማለት ይችላል። ሶ እነሱን ወስደን ኤልሲኤም ሊስት ኮመን መልቲፕል ደግሞ ምን ማለት እንደሆነ ትንሹ የጋራ ብዜት ማትማቲክስ ላይ ግሬተር ኮመን መልቲፕል ትልቁ የጋራ ብዜት አማን ነው አካፋይና ትንሹ የጋራ ብዜት የሚባል ነገር ማትስ ላይ ተምራችኋል ወይም ሂሳብ ላይ። ሶስቱ ሜተድ ተጠቅመን የምንሰራበት ወይ ነው ቢ ላይ እየተሰጠን ማለት ነው። ምሳሌ ስናይ ግልጽ ይሆናል የበለጠ። Example 1. When aluminum react with oxygen, aluminum oxide is formed. አልሙኒየም ከኦክሲጅን ጋር ሪአክት ሲያደርግ ምን ፎርም ይደረጋል? አልሙኒየም ኦክሳይድ። Read the balanced chemical equation for the reaction. ስቴፖች አሉ። First step represent the reaction by word equation. እንደተለመደው የመጀመሪያው ስቴፕ ምን ጊዜም በወርድ ኢኩዌሽን መግለጽ ነው። ስለዚህ አልሙኒየምና ኦክሲጅንን ሪአክት አድርገን አልሙኒየም ኦክሳይድ እንደምናገኝ በወርድ ኢኩዌሽን ኤክስፕረስ እናደርጋለን። Next step write the correct symbols or formulas for the reactant and product. ይህም የተለመደ ስቴፕ ነው። ይህንን ወርድ ኢኩዌሽንን ወደ ምን መቀየር? ወደ ሲምቦል እና ፎርሙላ። አልሙኒየም ፕላስ ኦክሲጅን which give us aluminum oxide. After that step 3 ለምን እንደምናደርገው ቶታል ቫላንሲውን ማስቀመጥ እያንዳንዱ አተም ላይ place the total valency of each atom above it. ስለዚህ የአልሙኒየም ቫላንሲ 3 ነው። የኦክሲጅን ቫላንሲ 2 ነው። በ2 ስናበዛው 4 ይሆናል። የአልሙኒየም ቫላንሲ 3 ነው። በ2 ስናበዛው 6 ይሆናል። የኦክሲጅን 2 ነው። በ3 ሲባዛ 6 ይሆናል። ግራንድ አትጋቡ። ቫላንሲ ማለት በኬሚካል ሪአክሽን ጊዜ ፓርቲሲፔት የሚያደርግ ኤሌክትሮን ነምበር ኦፍ ኤሌክትሮን ነው ብለናል። ኦኬ ግልጽ ለማድረግ ያክል ለምሳሌ የኦክሲጅን አቶሚክ ነምበሩ 8 ነው። 8 ማለት በኤሌክትሮ ኮንፊግሬሽን ሲገለጽ 2
6 2 6 ተብሎ የሚገለጸው። ስለዚህ 6 ማለት 8 ለመሙላት 2 ኤሌክትሮን ይቀራታል። ስለዚህ 2 ኤሌክትሮን ትበደራለች ማለት ነው፣ ወይም 2 ኤሌክትሮን ያስፈልጋታል ማለት ነው ስቴብል ለመሆን። ስለዚህ ኦክሲጅን ከላዩ ላይ 2- ተብሎ ነው የሚቀመጠው። ያቺ 2- ነች ቫላንስ የምትባለው። አልሙኒየም 13 ነው መሰለኝ 13። ስለዚህ 13 ከሆነ 2 8 3 ስቴብል ለመሆን ሶስቱን ኤሌክትሮኖች መስጠት አለበት። ሜታሎች ይሰጣሉ፣ ነን ሜታሎች ደግሞ ይቀበላሉ ማለት ነው። ስለዚህ ያቺ ሶስቷ ኤሌክትሮን ቫላንስ ኤሌክትሮን ትባላለች ወይም ቫላንስ እንላታለን። ለኬሚካል ሪአክሽን ፓርቲሲፔት የምታደርግ ነች። ስለዚህ ያ ነው እዚህ ጋር ያለው ነገር፣ ሌላ የመጣ አዲስ ነገር የለም። From the equation we see that the valency of aluminum is 3. The total valency of oxygen is 2 times 2. አንዷ 2 ስላላት ሁለቶቹ 4 ይኖራቸዋል ማለት ነው። The total valency of aluminum in aluminum oxide ደግሞ 3 times 2 6 ይመጣል። የኦክሲጅኑ ደግሞ in aluminum oxide 3 times 2 6 ይመጣል ማለት ነው። አሁን የ3 የ4 የ6 የ6 LCM ሊስት ኮመን መልቲፕላቸው ስንት ነው ካል 12 ነው። ስለዚህ አራተኛ ስቴፕ ላይ LCM መፈለግ ነው። ለነዚህ ቁጥሮች LCM ስንፈልግ 12 ነው። ከዛ ስቴፕ 5 ላይ ዲቫይድ the LCM by total valency numbers to obtain the coefficient for each of the reactant and product. Place the obtained coefficient in front of the respective chemical formulas. ስለዚህ ምንድነው የምናደርገው? 12ን ለማን እናካፍላለን? ለ3። ከዛ ቀሪውን ምን እናደርጋለን? የደረሰን ድርሻችንን እዚህ ላይ ኮኤፊሽንት ማድረግ። 12ን ለ4 እናካፍላለን፣ 3 ጊዜ ይደርሰናል። 3ን ኦክሲጅን ላይ ኮኤፊሽንት ማድረግ። 12ን ለ6 እናካፍላለን፣ 2 ጊዜ ኮኤፊሽንቷን እዚህ ማስቀመጥ። ስለዚህ 12 ለ3 4 ጊዜ፣ 12 ለ4 3 ጊዜ፣ 12 ለ6 2 ጊዜ። ዜን ምን ሆነ? ባላንሱን ቼክ ማድረግ ነው። ከዛ በኋላ 4 አልሙኒየም 4 አልሙኒየም 6 ኦክሲጅን 6 ኦክሲጅን። ስለዚህ ባላንስ ሆኗል ማለት ነው። ሌላኛ ምሳሌ መጨመር እንችላለን። ለምሳሌ ምሳሌ 2 The reaction of sodium sulfate with aluminum nitrate would form aluminum sulfate and sodium nitrate. ስለዚህ ይሄንን ነገር ባላንስ አድርጋችሁ አስቀምጡት ይላል። የመጀመሪያ ስቴፕ ምን ማድረግ ነው ብለናል? ነው የምናደርገው በወርድ ኢኩዌሽን ማስቀመጥ። ሶዲየም ሳልፌት ፕላስ አልሙኒየም ናይትሬት which gives us aluminum sulfate plus sodium nitrate ወርድ ኢኩዌሽን። ዜን ትክክለኛው ነው ኬሚካል ሲምቦል እና ፎርሙላ ኔክስት ስቴፕ ላይ እናስቀምጣለን። ሶዲየም ሳልፌት ማለት Na2SO4 ፕላስ አልሙኒየም ናይትሬት ደግሞ ይሄ ነው። ዜን የሚሰጠን አልሙኒየም ሳልፌት ፕላስ ሶዲየም ናይትሬት። አሁን ይሄ ነገር ባላንስ አልሆነ። ስለዚህ አፕሮፕሪየት የሆነውን ቫላንሲ ቶፕ ላይ እናስቀምጣለን። ከላይ ላይ ሶዲየም 1 ነች ቫላንሲዋ 1 ሲባዛ በ2 2። የሳልፌት ደግሞ SO4 ማለት ነው። ሳልፌት 2 ነው። የአልሙኒየም 3 ነው። የናይትሬት ደግሞ 1 ነች። በስንት ትባዛለች? በ3 ስትባዛ 3 which give us አሁንም አልሙኒየም 3 ነው። በ2 ሲባዛ 6። ሳልፌት ደግሞ እዩት 2 ነበር ያለው በ3 በ3 ሲባዛ 6 ይሆናል። ሶዲየም 1 ነው ያለው ብለናል። እዚህ ጋር 2 ስለሆኑ ነው በ2 አብስተን 2 ያመጣ ነው። ናይትሬትም 1 ነው ያለው እዚህ ጋር 3 ያደረግነው 1 ሲባዛ በ3 ስለሆነ ነው። ዜን የ2 የ3 የ6 የ1 ኤልሲኤም ማን ነው? 6 ነው። ስለዚህ ኤልሲኤሙን ካወቅን 6 ሲካፈል ለ2 3 ጊዜ 6 ሲካፈል ለ2 ሁለቱ ተመሳሳይ ስለሆነ አንድ ኮምፓውንድ ስለሆነ አንድ ላይ ነው የምናካፍለው። ባይዘው እዚህ ጋር 6 ሲካፈል ለ3 እዚህ ጋር 2 ጊዜ ኮኤፊሽንቱን አመጣን 2። 6 ሲካፈል ለ6 1 ጊዜ አንድ አለች እዚህ ጋር በውስጥ ተዋቂ 6 ሲካፈል ለ1 6 ጊዜ። ስለዚህ ምን ሆነ? አሁን ባላንስ ሆነ ማለት ነው። ባላንስ መሆኑን ቼክ ለማድረግ ምን ያክል ናይትሮጅን ማን ነው ሶዲየም በሌፍት በኩል አለ፣ በራይት በኩል ምን ያለ ሳልፌቱ ምን ያክል ነው፣ በዚህ ምን ያክል ነው። ስለዚህ ባላንስ ማድረግ እንችላለን፣ መቁጠር እንችላለን ማለት ነው።
አሁንም ሌላኛ ምሳሌ ሶስተኛ ምሳሌ አለ መደጋገም ነው የሚሆነው ተመሳሳይ ስቴፕ ነው የምንከተለው ኦኬ ተመሳሳይ ስቴፕ ነው የምንከተለው የተለየ ነገር የለውም ስለዚህ ኤልሲኤም ሜተድ ቫላንሲውን በትክክል ካወቅ ነው እጅግ በጣም አስተማማኝና ቀላል የሚባል ዘዴ ነው ኢንስፔክሽን ሜተድ ግን ትራይ ኤንድ ኤረር ስለሆነ እንደነዚህ አይነቱ ስብስብ የሆኑ ኮምፓውንዶችን በኢንስፔክሽን ሜተድ መስራት አንችልም ታሎ አይመጣልንም ብዙ ጊዜ ይፈጅብናል ማለት ነው ሌላኛው ደግሞ ባላንሲንግ ኬሚካል ኢኩዌሽን ዩዚንግ አልጀብሪክ ሜተድ ነው ኦኬ ይሄ የመጨረሻው ሜተዳችን ነው ይችን ተጨረስን በኋላ የነን ፓርት እንጨርሳለን ማለት ነው This method of balancing chemical equation involves assigning algebraic variables as a stoichiometric coefficient to each species in the unbalanced chemical equation. The variables are used in mathematical equation and are solved to obtain the value of each stoichiometric coefficient. Consider the following, the formation of ammonia from hydrogen and nitrogen as an example. እዚህ ጋር እንግዲህ አልጀብሪክ ሜተድ ማቴማቲካል የሆነ ዋይን ተጠቅመን ነው የምንገልጸው ማለት ነው እዚህ ጋር ስለዚህ እዚህ ምሳሌ ስንሰራ በጣም ግልጽ ይሆንልናል የመጀመሪያው ስቴፕ እንግዲህ ራይት ዘ ባላንስድ ኬሚካል ኢኩዌሽን ነው በትክክለኛ ሲምቦል እና ፎርሙላ ምኑን ማስቀመጥ ነው አንባላንስድ የሆነውን ወይም ባላንስ ያልሆነውን ኬሚካል ኢኩዌሽን እናስቀምጣለን ለምሳሌ የተሰጠን ምሳሌ ማን ነው የናይትሮጅን እና ሃይድሮጅን ሪአክት አድርገው አሞኒያ እንደሚሰጡን ነው ስለዚህ እንደምታዩት ባላንስ ያልሆነ ኢኩዌሽን ነው ስቴፕ 2 assign algebraic variables to each species as a coefficient a b c in the unbalanced equation ተመልከቱ እንግዲህ ኮኤፊሺየንት a ብዬ ሄድኩ ለናይትሮጅን ለሃይድሮጅን b ለአሞኒያ c ብዬ ሄድኩኝ አልጀብሪክ ኮኤፊሺየንት እንግዲህ ወይም ኮኤፊሺየንት ሰጠው ማለት ነው then set the equation for each element so that is equal in both the right and the left hand side ስለዚህ ተመልከቱ ናይትሮጅንን ስወስድ ናይትሮጅን ለምሳሌ ምን ያክል ናይትሮጅን አለኝ 2a ያክል then 2a ከዚህ ጋር ሳነጻጽረው ከሲ ጋር እኩል ነው 2a እኩል ነው c ብዬ ሄዳለሁ subscript of n is 2 in the left side and 1 in the right side አሁን የናይትሮጅን ኮኤፊሺየንቷ እዚች ጋር ስንት ናይትሮጅን c ያክል ብቻ ነው ያለኝ እዚህ ጋር ግን 2 times a ያክል አለኝ ማለት ነው ሃይድሮጅን ደግሞ ሰወስድ በሌፍት ሳይድ 2b ነው ያለኝ 2b በራይት ሳይድ ደግሞ 3c ያለኝ 3c ስለዚህ ሁለቶችን ኢኳላይዝ አደርጋለሁ ያ ማለት subscript of hydrogen is 2 in the left side and 3 in the right side then step 3 choose the smallest variable and assign arbitrary number in order to determine the remaining variable የሆነ አርቢትራሪ ወይም የሆነ አሳቻ ቁጥር አስቀምጣለሁ in the above case a is smallest coefficient assign a is equals to 1 ለምሳሌ n ማን ብዬ ልውሰድ 1 ብዬ ልውሰድ የሆነ አርቢትራሪ ወይም አሳቻ ነምበር ነው የምወስደው then a1 ከሆነ c ስንት ይሆናል 2 ይሆናል ማለት ነው c 2 ተሆነ 2b እኩል ነው 3c ነው አይደል እዚህ ጋር 2 ተካታለሁ 2b እኩል ነው 6 then b ስንት ሊሆን ነው 3 ሊሆን ነው ማለት ነው ስለዚህ ኤውት እዚህ ጋር ይመጣልኝ የኤ ዋጋ 1 ነው ብያለሁ የሲ ዋጋ 2 መጥቶልኛል የቢ ዋጋ 3 ይመጣልኝ ማለት ነው ከዛ እነዚህን ያገኟቸውን ቁጥሮች ምን ማድረግ ማስገባት በኤ ቦታ 1 በቢ ቦታ 3 በሲ ቦታ 2 ከዛ ባላንስ ሆነ ይህ ምን ይባላል አልጀብሪክ ሜተድን በመጠቀም ባላንስ የማድረግ መንገድ ነው አልጀብሪክ ሜተድ አይታችኋል አልጀብሪክ ሜተድን በመጠቀም ባላንስ ማድረግ አሁንም እዚህ ጋር ሌሎች ምሳሌዎችም አሉ አልሙኒየም ፕላስ ኦክሲጅን አልሙኒየም ኦክሳይድ እንዴት እንደሚሰጠኝ አልጀብሪክ ሜተድን በመጠቀም ለምሳሌ a ሰጠው ለዚህ ኮኤፊሺየንት b ሰጠው c ሰጠው a ከማን ጋር እኩል ነው ከ2c ጋር እኩል ነው a ከ2c ጋር እኩል ነው 2b ከማን ጋር እኩል ይሆንልኛል 2b ከ3c ጋር ከዛ ለa የሆነ ቁጥር መስጠት ነው ሌት a 1 ነው ብዬልድ
A1 ከመጣ C ስንት ይመጣል አለ? C 1/2 መጣል። B ደግሞ 3/4 መጣል። ስለዚህ 1/2 3/4 ብዬ ማስቀመጥ ስለሌለብኝ ሁሎችንም በ4 ላብዛ። ለምሳሌ በ4 A 4 ይመጣል። C ስንት ይመጣል? C 2 ይመጣል። B ደግሞ 3 ይመጣል ማለት ነው። እዚህ ጋር የሚለው since the lowest common multiple denominator is 4 each variable must be multiplied by 4 ይላል። ስለዚህ A 4 ሲባዛ በ1 4 B 3/4 ሲባዛ በ4 3 C ደግሞ 1/2 times 4 2 ይመጣል። ዜን በA ቦታ 4ን በB ቦታ 3ን እንዲሁም በC ቦታ 2ን ስንተካ ባላንስ ሆነ ማለት ነው። ይሄ ባላንስ ይሆነ ነው። አሁንም እዚህ ጋር ሌላ ምሳሌ አለ። በርካታ ምሳሌዎችን መጠቀም እንችላለን። ዋናው ሜቶዱ ግልጽ ከሆነላችሁ ያንን ሜትድ እየተጠቀማችሁ መስራት ትችላላችሁ ማለት ነው። ስለዚህ 3 አይነት ሜቶዶችን አይተናል። አንደኛ ኢንስፔክሽን ሜቶድ፣ ሁለተኛ ኤልሲኤም ሜቶድ፣ ሶስተኛ ደግሞ አልጀብሪክ ሜቶድ የሚባሉ ሜቶዶችን ተጠቅመን ኬሚካል ኢኩዌሽንን ባላንስ ማድረግ እንችላለን ማለት ነው ጋይስ። ስለዚህ የዛሬው ክላስ ይሄን ነበር የሚመስለው። አይ ሆፕ እጅግ በጣም ግልጽ እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ ያሳውቁኝ፣ የምመልስ ይሆናል። በሚቀጥለው በፓርት 2 ደግሞ የምናየው 1.3 ታይፕስ ኦፍ ኬሚካል ሪአክሽን የሚል ይሆናል ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።